Mi adno Jesus Christus Bichano. ልጅም ታወጣለች ስሙንም ኢየሱስ ትለዋለ ህዝቡን ከኃጢአታቸው ያድናቸዋል እና ማቴ 1:21 በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደዋል እና ዮሐንስ 3:16 ኢየሱስም እኔ መንገድና እውነት ህይወትም ነኝ በእኔ እንጂ ወደ አብ የሚመጣ የለም ዮሐንስ 14:6 ዳንም በሌላ በማንም የለም እንድንድንበት ከሰማይ በታች ለሰዎች የተሰጠ ስም የለምና የሐዋርያት ሥራ 4:12 እኔ ደግሞ የተቀበልሁትን ሁሉ አስቀድሞ ለእናንተ አሳልፌ ሰጠሁና ይህ ክርስቶስ እንደ ቅዱሳት መጻሕፍት ስለ ኃጢአታችን እንዴት ሞተ ተቀበረም እንደ ቅዱሳት መጻሕፍትም በሦስተኛው ቀን እንደገና ተነሳ 1 ቆሮንቶስ 15:3-4 በደሙ የኃጢአት ስርየት በተሰቀለው ባለጠግነት መቤዠት ያለብን ኤፌሶን 1:7 በሙሉ ልንረዳባቸው የሚገቡ 4 እውነቶች አሉ። 1 እግዚአብሔር በጣም ይወድሃል። ከእርሱ ጋር በሰማይ የዘላለም ሕይወት እንዲኖር ይፈልጋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደዋል እና ዮሐንስ 3:16 ከእሱ ጋር የተትረፈረፈና ትርጉም ያለው ሕይወት እንዲኖር ይፈልጋል። ሌባው ሊሰርቅ፣ ሊገድል፣ ሊያጠፋም ይመጣል እንጂ አይመጣም። እኔ ሕይወት እንዲኖራቸው አብዝተውም እንዲኖሩት መጥቻለሁ ዮሐንስ 10:10 ሆኖ ግን ብዙ ሰዎች ትርጉም ያለው ሕይወት አይኖራቸውም እንዲሁም የዘላለም ሕይወት ማግኘት ይችሉ እንደሆነ እርግጠኞች አይደሉም። ምክንያቱም 2 ሰው በተፈጥሮ ኃጢአተኛ ነው። ከእግዚአብሔር የሚለየው ለዚህ ነው። ሁሉም ኃጢአት ሰርተዋል። ሁሉ ኃጢአት ሰርተዋል እና የእግዚአብሔርም ክብር ጎድሏቸዋል እና ሮሜ 3:23 ገንዘብን መውደድ የክፋት ሁሉ ስር ነውና 1 ጢሞቴዎስ 6:10 የኃጢአት ደሞዝ ሞት ነው። የኃጢአት ደሞዝ ሞት ነውና ሮሜ 6:23 መጽሐፍ ቅዱስ 2 አይነት የሞት አይነቶችን ይገልጻል። አካላዊ ሞት፣ ከዚህም በኋላ ፍርድ ለሰው አንድ ጊዜ እንዲሞት እንደተሾመ ዕብራውያን 9:27 በሲኦል ውስጥ መንፈሳዊ ሞት ወይም ከእግዚአብሔር ዘላለማዊ መለያየት። ነገር ግን ፈሪዎችና ያላመኑ ትዕቢተኞችም ነፍሰ ገዳዮችም አስማተኞችም ጣዖትንም የሚያመልኩ ሐሰተኞቹ ሁሉ እሳትንና ድንጋይን በሚያቃጥለው ባህር ውስጥ ድርሻቸውን ይኖራቸው። ይህም 2ኛው ሞት ነው። ራእይ 21:8 ሰው በኃጢአቱ ምክንያት ከእግዚአብሔር ቢለይ ለዚህ ችግር መፍትሄው ምንድን ነው? ብዙውን ጊዜ መፍትሄው ሃይማኖት፣ መልካም ስራና መልካም ምግባር ናቸው ብለን እናስባለን። ይሁን እንጂ ከአምላክ የሚገኘው አንድ መፍትሄ ብቻ ነው። 3 ኢየሱስ ክርስቶስ ወደ ሰማይ የሚያቀኑበት ብቸኛው መንገድ ነው። ይህ የአምላክ መግለጫ ነው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ በእኔ እንጂ ወደ አብ የሚመጣ የለም ዮሐንስ 14:6 ኃጢአታችን ሙሉ ቅጣትን ከፍሏል። ክርስቶስ ደግሞ በመንፈስ እየተፈተነ ወደ እግዚአብሔር ሊያደርስን ስለ ኃጢአቱ ስለ ፍትህ ምክንያት ደግሞ አንድ ጊዜ መከራን ተቀብሏልና 1 ጴጥሮስ 3:18 በደሙ የኃጢአት ስርየት በተሰቀለው ባለጠግነት መቤዠት ያለብን ኤፌሶን 1:7 የዘላለም ሕይወት ተስፋ አለው። በወልድ የሚያምን የዘላለም ሕይወት አለው፣ ወልድንም የማያምን ሕይወትን አያይም፣ የእግዚአብሔር ቁጣ ግን በእርሱ ላይ ጸንቶ ይኖራል ዮሐንስ 3:36
የኃጢአት ደሞዝ ሞት ነውና ነገር ግን የእግዚአብሔር ስጦታ በጌታችን በኢየሱስ ክርስቶስ በኩል የዘላለም ሕይወት ነው። ሮሜ 6:23 ኃጢአት ለመዳን በኢየሱስ ክርስቶስ ማመን አለብን። መዳናችን በኢየሱስ ክርስቶስ በማመን በእግዚአብሔር ጸጋ ምክንያት ነው። በጸጋ በእምነት ታድናለህና ከራሳችሁም እንዳትሆኑ የእግዚአብሔር ስጦታ ነው፣ ማንም እንዳይመካ ከስራ አይደለም። ኤፌሶን 2:8-9 የጌታን ስም የሚጠራ ሁሉ ይድናልና ሮሜ 10:13 የነር ጸሎት ይህን በእምነት ጸልዩ። ጌታ ኢየሱስ ስለ ወደድከኝ በጣም አመሰግንሃለሁ። ኃጢአተኛ መሆኔን መሰክራለሁ፣ ምሕረትንም እለምናለሁ። ስለ ኃጢአቴ ሁሉ ትከፍል ዘንድ በመስቀል ላይ ስለ ሞተ፣ ስለ ቀበርህና ስለ ትንሣኤህ እናመሰግናለን። እንደ ጌታዬ መድኃኒቴ ታመናለሁ። የዘላለም ሕይወት ስጦታህን ተቀብያለሁ፣ ሕይወቴንም ለአንተ አሳልፌ እሰጣለሁ። ትእዛዛትን ሁሉ እንድፈጽምና በዓይንህ ደስ እንዲሰኝ እርዳኝ። አሜን። በኢየሱስ ክርስቶስ ታምነ ከሆነ የሚከተሉት ተፈጽሞኖታል። አሁን ከእግዚአብሔር ጋር የዘላለም ሕይወት አለ። ወልድንም የሚያይ በእርሱም የሚያምን ሁሉ የዘላለም ሕይወት እንዲኖረው የላከኝ ፈቃድ ይህ ነው፣ በመጨረሻውም ቀን አስነሳዋለሁ። ዮሐንስ 6:40 ኃጢአታችሁ ሁሉ ተከፍሏል፣ ይቅርታም ተደርጎላችኋል፣ ያለፈው፣ የአሁኑ፣ የወደፊት። ይህ ሰው ግን ስለ ዘላለሙ ስለ ኃጢአት አንድ መስዋዕት ካቀረበ በኋላ በእግዚአብሔር ቀኝ ተቀመጠ። 10:12 አላፊት አዲስ ፍጥረት ነህ፣ የአዲስ ሕይወት መጀመሪያ ይህ ነው። እንግዲህ ማንም ሰው በክርስቶስ ቢሆን አዲስ ፍጡር ነው፣ አሮጌ ነገር አለፈ፣ እነሆ ሁሉ አዲስ ሆነ። 2:5-17 የእግዚአብሔር ልጅ ሆነ ነበር፣ ነገር ግን የተቀበሉትን ያህል በስሙ ለሚያምኑ አቸው እንኳ የእግዚአብሔር ልጆች የሆኑ ዘንድ ኃይልን ሰጣቸው። ዮሐንስ 1:12 መልካም ስራ የመዳናችን ማስረጃ ወይም ፍሬ እንጂ የምንድንበት መንገድ አይደለም። በክርስቶስ ኢየሱስ የተፈጠርን በእርሱ እንድንመላለስ እግዚአብሔር አስቀድሞ ለሹሞ ለመልካም ስራ የተፈጠርን የእርሱ ስራ ነና። ኤፌሶን 2:10 እግዚአብሔር ይባርከው።